ታዲያስ እንዴት ናችሁ? በዚህ ሳምንት የሚካሄዱ አዳዲስ ኢቨንቶችን እንንገራችሁ። አብራችሁን ቆዩ። ጥቁር አደይ የፊልም ምረቃት በሸራተን አዲስ። በደራሲና ዳይሬክተር ፍጹም ካሳሁን የተሰራውና እንደ ተዋንያን ካሳሁን ፍስሐ ማንዴላ፣ ናታን ጌታቸው፣ ነብዩ እንድሪስ፣ ኤደን አይሸሹም እና ሌሎችም የተሳተፉበት ጥቁር አደይ ፊልም የፊታችን ሐምሌ 10 2016 በሸራተን አዲስ ይመረቃል። የአንድ ቀን ጉዞ ያለምርጥ የቱሪዝም መንደር ወደ ሆነችው ወንጭ እሁድ ሰኔ 30 ለ21ኛ ጊዜ በተዘጋጀው በዚህ ጉዞ ላይ በመሳተፍ አስደሳች ጊዜ ያሳልፉ። ዋጋ 2400 ብር ሲሆን ትራንስፖርት፣ ምግብ፣ ያስጎብኚ፣ ፎቶ፣ የዋና ቆይታ እና ሌሎችንም ያካትታል። የተሰወረውን መሸት የዲጂታል ጥበብ አውደ ርዕይ በፈንድቃ በዓል ማዕከል። በግራፊክ ዲዛይነር ፋኑኤል ሎል የተዘጋጁ የዲጂታል ጥበብ ስራዎች የሚቀርቡበት የአውደ ርዕይ ከሰኔ 24 2016 ጀምሮ ካሳንቺስ በሚገኘው ፈንድቃ የበዓል ማዕከል ክፍት የሆነ ሲሆን እስከ ሐምሌ 8 2016 በየታ ላይ እንደሚቆይ አዲስ ኢቨንት ሰምቷል። መግቢያ በነጻ። ኦሎምፒክ የሙዚቃ ኮንሰርት ሐምሌ 9 2016 በመስቀል አደባባይ። በሌቭል ዋን ኢንተርቴንመንት የተዘጋጀው ይህ የሙዚቃ ኮንሰርት እንደ ድምፃዊ ንዋይ ደበበ፣ ዳዊት መለሰ፣ ሸዋንዳይ ኃይሉ፣ ታደለ ሮባ፣ ሄለን በርሄ፣ አንዱዓለም ጎሳ እና ሌሎችም አንጋፋና ወጣት ድምፃውያን ስራዎቻቸውን ያቀርቡበታል። መግቢያ 500 ብር ብቻ። የመጽሐፍ ዳሰሳና ውይይት ሰኔ 29 በአብረሆት ቤተ መጽሐፍት። አብረሆት ቤተ መጽሐፍትና ዋሊያ መጽሐፍት በጋራ ባዘጋጁት የመጽሐፍ ዳሰሳ ላይ የደራሲ አለማየሁ ገላጋይ ማዕበል ጠሪ ወፍ የተሰኘው መጽሐፍ ለውይይት የሚቀርብ ሲሆን በአወያይነት የስነ ጽሁፍ ተመራማሪው ቴድሮስ አጥላው እንዲሁም ደራሲ እንዳለጌታ ከበደና ዶክተር ዳኛቸው አሰፋ በአቅራቢነት ይሳተፉበታል። መግቢያ በነጻ ሲሆን ሁላችሁም ተጋብዛችኋል። ወደ አርባ ምንጭና ዶርዜ መንደር ከሰኔ 28 እስከ 30 3 ቀን እና 2 ምሽት በሚወስደው በዚህ ጉዞ ላይ አርባ ምንጮች፣ ቻሞ ሐይቅ፣ ያዞ ገበያ፣ ዶርዜ መንደር፣ ፏፏቴዎችና አርባ ምንጭ ከተማ ይጎበኛሉ። የጉዞ ፓኬጅ ትራንስፖርት፣ ምግብ፣ ያስጎብኝና ዋናንም ያካትታል። ማንኛውም አይነት ኢቨንት በወላዲስ ኢቨንት እንዲቀርብላችሁ ከፈለጋችሁ ከታች ባለው ስልክ ቁጥር ይደውሉልን። እነዚህንና የመሳሰሉ ኢቨንቶችን ለመመልከት oladiseevents.com ላይ በመግባት መመልከት ይችላሉ። ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ እንዲሁም ይህንን ቪዲዮ ላይክ እና ሼር ማድረግ እንዳይረሱ። እናመሰግናለን።